سلام تملكاتو تشاتشين يي أمارا كلل جبيوش بيرو كأمارا ميديا كوربوريشن غرب تببر ودن نانته ميكرب اللاتو يي جبياتشين مسانادو جمرانال يي جبياتشين مسانادو انجليزو وتربي يسامنتو وهود أمس ساعت كسلاسالي برقامي سنيو تقوات كل الساعت تقول انديهم دقمو سنيو مشتلاي አራት ሰዓት ተኩል ላይ ወደ እናንተ ይቀርባል የዛሬው መሰናዷችን እንግዲህ አጫጭር የገቢ ግብር መረጃዎችን ወደ እናንተ አደርሰን የቁርጥ ግብር ጥናት እየተካሄደ ነው የሚገኘው አፈጻጸሙ ምን ይመስላል ስንል ቆይታ እናደርጋለን እስከ ዝግጅታችን ፍጻሜ ድረስ ከኛ ጋር ሁኑ በቅድሚያም ወደ መረጃው እንለፍ ጤና ይስጥልን ተመልካቾቻችን አጫጭር የታክስ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል በቀዳሚነት ወደ ምንመለከተው መረጃችን እናልፋለን የቁርጥ ግብር ጥናቱ የወልዲያ ከተማን የልማት ጥያቄ ለመፍታት ያስችላል ሲሉ የወልዲያ ከተማ አስተዳደር ገቢዎች መምሪያ ኃላፊ አቶ አለማየሁ ካሳሁን ገለጹ አቶ አለማየሁ በመልእክታቸው የመደበኛ ቁርጥ ግብር ጥናት በወልዲያ ከተማ በይፋ ከተጀመረ ቀናቶች ማለፋቸውን ጠቅሰው የወቅቱን የገቢያ ዋጋ መሰረት ያደረገ የቀን ገቢ ጥናት በማጥናት በግብር ስርዓቱ የሚታየውን የፍታዊነት ጥያቄ የፈታን በህገወጥ መንገድ የሚንቀሳቀሱ ነጋዴዎችን ህጋዊ እንዲሆኑ እናደርጋለን ብለዋል ከዚህ በመነሳት በከተማዋ የሚመነጨውን የኢኮኖሚ ገቢ በፍታዊነት በመሰብሰብ የከተማችንን የበጀት ወጪ በራሳችን ገቢ በመሸፈንና የከተማዋንና የህዝቡን የልማት ጥያቄ መመለስ እንደሚቻል ተቀመው ለስኬታማነቱ ሁሉ ማላፊነቱን እንዲወጣ ተዋለማየው ጥሪያቸውን አቅርበዋል በህይወት በሌሉ ሰው ስም ሲነግድ የተገኘ ግለሰብ በእስራትና በገንዘብ ተቀጣ ተከሳሽ ጀማል መሐመድ ሟች ወይዘሮ ውብጅ ከበደ በሰጡት ውክልና የንግድ ስራውን በደሴ ከተማ ሲሰራ መቆየቱ ይታወቃል ይሁን እንጂ ወይዘሮ ውብጅ የተባሉት ግለሰብ የካቲት 8 ቀን 2012 ዓ.ም ተመረተ መሞታቸው የታወቀና በሞተ ሰው ስም መነገድ እንደማይቻል ያወቀ ግለሰቡ በሟች ስም ሲነግድ ተገይቷል የደሴ ከተማ አስተዳደር ገቢዎች መምሪያ አቃቢ ህግ ግለሰቡ የታክስ አስተዳደር አዋጅ ቁጥር 241/2008 አንቀጽ 117 ንዑስ አንቀጽ 3 ላይ የተመለከተውን ተላልፏል በሚል ለደወሎ ከፍተኛ ፍርድ ቤት ክስ አቅርቦ ሲከራከር ቆይቷል ፍርድ ቤቱም ግንቦት 28 ቀን 2015 ዓ.ም ተመረተ በኋላው ችሎት ተከሳሹ ጥፋተኛ መሆኑ በማስረጃ በመረጋገጡ 3 ዓመት ከ7 ወር ጽኑ እስራትና 5000 ብር የገንዘብ ቅጣት ተወስኖበታል። የአምዶር ከተማ ገቢዎች ጽፈት ቤት ከእቅዱ በላይ መሰብሰቡን አሳወቀ። በዋግምራ ብሔረሰብ አስተዳደር ዞን ገቢዎች መምሪያ የአምዶር ከተማ አስተዳደር ገቢዎች ጽፈት ቤት በ2015 ከመደበኛና ከከተማ አገልግሎት ገቢ በድምሩ ከ11.5 ሚሊዮን ብር በላይ ለመሰብሰብ አቅዶ በ9 ወሩ ብቻ ከ13.7 ሚሊዮን ብር በላይ ወይም የእቅዱን 119% መሰብሰቡን ከገቢ ጽፈት ቤቱ የተገኘው መረጃ ያመለክታል። በተያያዘ መረጃ የአምዶር ከተማ አስተዳደር ገቢዎች ጽፈት ቤት ኃላፊ አቶ ጋሻ በቀለ ባስተላለፉት መልእክት የግብር ከፋዮችን ደረጃ መወሰን የሚያስችል አመታዊ ጠቅላላ የገቢ መጠን ለማጥናት አሁን ላይ በአካባቢ አንጻራዊ ምቹ ሁኔታ ስላለ ጥናቱ በከተማ አስተዳደሩ በጥሩ ሁኔታ ተጀምሮ እየተከናወነ መሆኑን ገልጿል። እንደ አምዶርቅ ከተማ አስተዳደር የቀጣይ 5 አመታት የበጀት ክፍተቱን ለመሙላትና የህብረተሰቡን የልማት ፍላጎት ለመመለስ በሚያስችል መልኩ የቀንገማች የኢንስፔክሽን የመረጃ አጣሪና ሰብሳቢ ኮሚቴዎችን በማደራጀትና በማሰልጠን ወደ ስራ ተገብቶ ጥሩ ደረጃ ላይ ይገኛል ብለዋል። መረጃውን ከአማራ ክልል ገቢዎች ድረገጽ አግኝተነዋል። እስማኤል አህመድ ነበርኩ ከቀሪ የገቢያችን መሰናዶ ጋር መልካም ቆይታ። ተመልካቾቻችን ከመረጃው سنመለስ ደግሞ እንግዲህ በዛሬው ዝግጅታችን የቁርጥ ግብር ጥናት እየተካሄደ ነው የሚገኘው ይህ የቁርጥ ግብር ጥናት እንግዲህ አፈጻጸሙ ምን ይመስላል ምን ችግሮችስ ገጠሟቸው እንዴት ተፈቱ የሚሉትን ደግሞ የባህር ዳር ከተማ አስተዳደር ገቢዎች መምሪያን መነሻ አድርገን እንደ ክልል ያለው ሁኔታ ምን ይመስላል سنልም ቆይታ አድርገናል እስከ ዝግጅታችን ፍጻሜ ድረስ ከኛ ጋር ሁኑ የዜጎችን የመልማት ጥያቄና ፍላጎት ለማሟላት ተጠቃሚነታቸውንም ለማረጋገጥ የገቢ መስሪያ ቤቱ በየጊዜው ገቢ የሚያመነጩ ዘርፎችን በማጥናት ተግባራዊ ያደረገ ነው። በዚህም የቁርጥ ግብር ጥናት በክልሉ ከግንቦት 24 2015 ዓ.ም ጀምሮ ጥናቱ እየተካሄደ ነው። የቁርጥ ግብር ጥናት የወቅቱን የገበያ ዋጋ መሰረት ያደረገ የቀን ገቢ ጥናት በማጥናት በግብር ስርዓቱ የሚታየውን የፍትሃዊነት ጥያቄ የሚፈታና በህገወጥ መንገድ የሚንቀሳቀሱ ነጋዴዎችን
ሰዎችን ህጋዊ እንዲሆኑ ጥናቱ ያደርጋል። የባህር ዳር ከተማ አስተዳደር ገቢዎች መምሪያም ኮሚቴ በማዋቀር ጥናቱን እያስጠና ይገኛል። ባህር ዳር ከተማ አስተዳደር የቁርጥ ግብር ከመጀመራችን በፊት አስፈላጊውን የቅድመ ዝግጅት ስራ ሰርተናል። ለቁርጥ ግብር የሚያስፈልጉ የኮሚቴ አደረጃጀት አለ። የግንዛቤ መፍጠር ስራ አለ። የሚያስፈልጉ ግብዓቶችን የማሟላ ስራ ሰራ ቆይተናል። በ24 ጀምረን የቁርጥ ግብር አጠቃላይ በከተማ አስተዳደር ካሉት 6 ክፍለ ከተሞች በሚያስፈልጉ አጥኚ ቡድንና ኢንስፔክሽን ቡድን በማደራጀት ወደ ጥናቱ ገብተናል ማለት ነው። ጥናቱ የተካሄደበት ከ6 ዓመት በፊት ስለነበረ እና አሁን ጥናቱ አስፈላጊ በመሆኑ አሁን ያለው የኢንፍሌሽን ወይም የዋጋ ግሽበት በጣም ሰፊ ከመሆኑ ጋር ተያይዞ የጥናት አስፈላጊ መሆኑን ለንግዱ ማህበረሰብም ለሙያተኛውም ለሚመለከተው በየደረጃ ያለው አመራርም ግንዛቤ ተፈጥሯል። ወደ 287 አጥኚ ቡድን ባለሙያ ገብቷል። 48 ቡድን ወደ 278 ባለሙያ በኢንስፔክሽን ደረጃ ደግሞ በተመሳሳይ አጥኚ ቡድን ያጠናውን ትክክለኛነቱ ፍትሐዊነት የጠበቀ ስለመሆኑ በስሩ እያስተካከለ የሚሄድ 16 ቡድን አለው። አንድ ኢንስፔክሽን ቡድን ከ2 እስከ 3 አጥኚ ቡድኖችን ይከታተላል። ያልተገባ የተጋነነም ካለ ያስተካክላል። የቀን ገቢ ወካይነት የጎደለው ከሆነና በእንዝላልነት የተጠናም ከሆነ ይህንን የማስተካከል ስራ ይሰራል። የተዛቡ መረጃዎችም ካሉ በተመሳሳይ በየቀኑ የማስተካከል ስራ ነው የሚሰራው። የአማራ ክልል ገቢዎች ቢሮ በ2015 5ኛ ዙር የመደበኛ ቁርጥ ግብር ጥናት ለማጥናት ዝግጅት ካደረገ ቆይቷል። ግን ያው በክልሉ ነባራዊ ሁኔታ አንዳንድ ችግሮች ስለነበሩ በተወሰነ ደረጃ ወደ የካቲት ላይ እንጀምረዋለን ብለን የነበረው ጥናት አሁን ወደ ግንቦት መጨረሻ አካባቢ ላይ ይጀምረናል። ስለዚህ ይህ የቁርጥ ግብር ጥናት ያው ዓላማዎች አሉት። እነዛ ዓላማዎች ምንድን ናቸው የሚለውን የተወሰነው ለማንሳት ያህል አንደኛ የቁርጥ ግብር የመደበኛ ቁርጥ ግብር ጥናት ሲጠና የግብር ፍትሐዊነት ግብር ከፋዮቻችን ደረጃ አላቸው። እንደ እንቅስቃሴያቸው መጠን እንደ ዓመታዊ ገቢያቸው መጠን ደረጃ አላቸውና ያን ደረጃ ለማስተካከል ሀ ለሀ መሮሃ ተብሎ የሚጠራ ስላለ በአምስት ዓመት በገቢ ግብር አዋጅ 242/2008 ላይ በተቀመጠው መሰረት ከ3 እስከ 5 ዓመት አንዴ ይጠናል ይላል እና ያኔ ሲጠና የግብር ከፋዮቻችን ደረጃ እንለያለን። ሲለይ ሀመር ውሃ የሚለውን ነገር በዛው ላይ ደረጃቸውን ጠብቀው በደረጃቸው ልክ በአመታዊ ሽያጫቸው ላይ ተመስርቶ ግብር እንዲከፍሉ ይደረጋል እና በዚህ ካልተለዩ በዚህ ጊዜ በረዥም ጊዜ የቆየውን ደረጃውን መለየት ካልቻለ ኢፍትሐዊ የሆነ የገቢ አሰባሰብ የግብር አሰባሰብ ስለሚኖር ይህን ፍትሐዊነትን ያስተካክላል ማለት ነው፣ ደረጃቸውን በመወሰን። እዛ ባሻገር የታክስ መሰረትን ማስፋት ደግሞ አንዱ ነው። በዚህ አይነት መልኩ በስፋት የምናጠናበት ግብር የሚከፍለውን ገቢ እያገኘ ግብር የማይከፍለውንም በዚህ ደረጃ በስፋት ገብተን ካላጠና ነው ብዙ አየር ባየር የሚነግድ ግብር ከፋይ ስላለ፣ ፈቃድ ሳያወጣ የሚነግድ ግብር ነጋዴ ስላለ ያን ሁሉ ወደ ግብር መሰረቱ ማስፋት ማምጣት የግብር የሚከፈልበትን መሰረት የማስፋት ስለሆነ በዚሁ አጋጣሚ መሰረት የማስፋት ስራ ይሰራል ማለት ነው። ሌሎች ያው ከግብር ከፋዩ ወኪሎች ጋር በመሆን ደግሞ የታክስ ፍትሐዊነት፣ የታክስ ተአማኒነት፣ የታክስ ግልጽነት ከመፍጠር አንጻር ደግሞ የግብር ከፋዩ ወኪሎች ባሉበት ነው የሚጠና ጥናት ነው። ከዚህ አንጻር የተጠናው ጥናት በገቢ ተቋሙ ብቻ ሳይሆን የግብር ከፋዩ ወኪሎችን ባሉበት እንዲጠና በማድረግ ግልጽ የሆነ ተአማኒነት ያለ ግብር እንዲከፈል በማድረግ በኩል አስተዋጽኦ ስላለው ታክስ ሕግን የሚያከብር ግብር ከፋይን የመገንባት ስራ መሆን። ስለዚህ በዚህ ጥናት እነኚህን ታሳቢ ያደረገ ስለሆነ በአጠቃላይ እነዚህን ስንሰራ ክልሉ ካለው አጠቃላይ ኢኮኖሚ ላይ ተገቢ የሆነውን ግብር በመሰብሰብ በኩል ደግሞ
ከፍተኛ አስተዋጽኦ አለው ማለት ነው። ይሄ መደበኛ ቁርጥ ግብር ጥናት ስለዚህ ከዚህ አንፃር ክልሉ ከሚያመነጨው ኢኮኖሚ ትክክለኛ የሆነው ወይም ተገቢ የሆነው ታክስ ለመሰብሰብ የቁርጥ ግብር ጥናት መጠናቱ ተገቢ እንደሆነና ይሄም ለማጥናት ያስፈልገበት ምክንያት እንደሆነ ማየት ይቻላል ማለት ነው። ጥናቱ በየደረጃው ላሉ ነጋዴዎች እንደ ንግድ ስራቸው በማጥናት ለሶስት ዓመት የሚያገለግለውን ግብር የመክፈል ምጣኔ ለማስቀመጥ እየተጠና ነው። በክልሉም ከ4000 በላይ ነጋዴዎች፣ በባህር ዳር ከተማ ደግሞ ከ16000 በላይ ነጋዴዎች እየተጠኑ ነው። ጥናቱን ውጤታማ ለማድረግ የክትትል ስራውን የማዘመን ስራ ተሰርቷል። በእኛ መረጃ እስከ 16000 ድርጅቶች እናጠናለን ብለን ነው ያሰብነው። በዚህ ጎን ለጎን ደግሞ ንግድ ፈቃድ ያላወጡ በአጋጣሚ ደግሞ ንግድ ሲነግዱ የሚገኙ በርካታ ነጋዴዎች ይኖራሉ ብለን እናስባለን። ቢያንስ ከ6-8 ያላነሰ ነጋዴ በዚህ ሂደት ውስጥ ይገኛል ተብሎ ነው የሚታሰበው። ይሄ ቁጥር የተወሰደው አምና ከነበረው ልምድ ማለት ነው። ስለዚህ ቅድም ባልኩት ቁጥር ጥናቱን እናካሄደን ብለን እናስባለን። ጊዜ ካገኘን ወደ 10000 የአከራይ ተከራይ ቤቶችን በተመሳሳይ ጥናቱን እናስኬዳለን ተብሎ ነው የሚታሰበው። አጥኚ ቡድን እስካሁን ባለው ከ3-4000 ድርጅቶችን ጥናት ተፈጽሟል ማለት ነው። የደረጃ ሀም፣ የደረጃ ለም፣ የደረጃ ሀምሩሀም በተመሳሳይ የአከራይ ተከራይን በተመለከተ እንደኛ አሁን ትንሽ ይዘነዋል። ምክንያቱም የመጀመሪያ ንግድ ትርፍ ላይ መጠናት ስላለበት ጊዜም በቂ ይሆናል ብለን ስላላመን ነው ይህን እያስኬድ ነው ነው አሁን እስካሁን ባለው ከ3000 ያላነሰ ድርጅቶችን አድሬስ አድርገናል። አሁን የጥሩ እየተካሄደ ነው ያለው። አንዳንድ ቦታ ላይ ነጋዴ አካባቢ ከዚህ በፊት ከተጠናው እና ከነበረን ልምድ የዘንድሮ የተሻለ ነው። ከነጋዴ ግንዛቤም መረጃ በመስጠትም እቃ በመሸሽም ድርጅት ላይ በመገኘትም የተሻለ ነገር አለ። አልፎ አልፎ ግን ተገቢውን መረጃ ያለ መስጠት ባለቤቶች የድርጅቱ ባለቤት የሆኑ ድርጅቱ የማይወክሉ ግለሰቦችን አስቀምጦ መሄድ በጣም ውስን በሚባል ደረጃ ደግሞ ድርጅትን ዘግቶ የመጥፋት ነገር አስተውለናል። እነዚህም ደግሞ ጎን ለጎን ግንዛቤ መፍጠር የተዛቡ መረጃዎች የያዙም ከሆነ ትክክለኛ መረጃ በመስጠት ረገድ ግንዛቤ መፍጠር ስራ እየተሰራ ከ6ቱ ክፍለ ከተማ ጀምረናል። ቀጣይ 6ቱ ክፍለ ከተማ ይጠናቀቅ ሲሄድ 4ቱ ሳተላይቶች የሚባሉት ዘጌ፣ አዲስ አባይ፣ ዘንዘልማና መሸንት የሚባሉትን ጥናት እናካሄዳለን። እስከ ሰኔ 28 ይህን ጥናት እናጠናቅቃለን ብለን ነው እናስበው። የአማራ ክልል ወደ 460,000 የሚሆን ግብር ከፋይ ነው። በዚህ ቁርጥ ግብር ጥናት እናጠናለን ብለን ሀሌት ሆንም ለም፣ ሀመር ውሃ እና ኪራይ ገቢ ላይ በነኚህ ወደ 460,000 የሚሆን ግብር ከፋይ ይጠናል ብለን አቅደን የገባ ነው። ይህን ወደ ተግባር ስንገባ ከተወሰኑ አንድ ከተማ አስተዳደሮች በስተቀር ሁሉም አብዛኛው ሙሉ በሙሉ ያልገቡ ቢኖርም ግንቦት 24 ላይ የጥናቱ ስራ የተጀመረበት ሁኔታ ተፈጥሯል ማለት ነው። ስለዚህ በዛ ጥናት ይሄ ጥናት ሲጀመር እንግዲህ መልካም ነገሩ ምንድን ነው? አንደኛ ቀደም ሲል ልምድ ያላቸው ባለሙያዎችም በዚህ ጥናት ውስጥ የነበሩ አካላትም ይሳተፉበት ነው። ብዙ አመራርም ደግሞ በዚህ ልምድ ያለው አለ። ስለዚህ ጥናት ውጤታማ እንዲሆን ይህ ኮሚቴ አደረጃጀት በተሳለጠ ሁኔታ ጥናቱ እንዲያጠና የተለያዩ ግብአቶች ለዚህ ኮሚቴ ያው ቀኑን ሙሉ ሱቅ ለሱቅ ድርጅት ለድርጅት የተደሚጠና ጥናት በመሆኑ ይሄ ኮሚቴ እንዳይበተን በምሳ ምክንያት ሰብሰብ ብሎ እየተመገበ ስራውን እንዲቀጥል በማድረግ በኩል በዛ የተሰራበት ሁኔታ አለ። ይሄ ጥናት በየቀኑ ምን ላይ ደረሰ የሚለውን ነገር ደግሞ በክልል በኩል በተዘጋጀ ሶፍትዌር የመረጃ ማሰባሰቢያ ስርዓት መሰረት በየሰዓቱ ፕሮግረሱ ምን እንደሆነ የምናይበት እዚህ ቁጭ ብዬ እኔ ኮምፒውተር ላይ የማይበት ስርዓት ደግሞ ፈጥረናል። ታች ያለው የሚያጠናውን ወደ መረጃ ስርዓቱ ያስገባል። ክልሉ ያለበትን ገጽታ እያየን ግብረ መልስ መስጠት የምንችልበት ሁኔታ ተፈጥሯልና በ30 ቀን ውስጥ እንዲጠናቀቅ ነው ፍላጎታችን። ጥናቱ ውጤታማና የግብር ስርዓቱ የተስተካከለ እንዲሆን በየደረጃው ለሚገኙ አመራሮችና ባለሙያዎች የተለያዩ ስልጠናዎች ተሰጥቷል። ግንዛቤ በመፍጠር ረገድ ከአመራሩ እስከ ከከንቲባው እስከ ቀበሌ ያለው አመራር በቁርጥ ግብር ምን ማለት ነው፣ አስፈላጊነቱ ምንድን ነው፣ ለክልሉ ምን ጥቅም አለው፣ አጠቃላይ አገራዊ ፋይዳ ምን አለው የሚለው ላይ እና ለምንድን ነው ጥናት የሚካሄደው የሚለውን ጭምር
በነበረው ኮንፈረንስ ላይ ጭብት እንዲይዙ ማብራሪያ ሰጠናል ገለጻ ማድርገናል እያንዳንዱ አማራር በቁርጥ ግብር አስፈላጊነትና መጠናት እንዳለበት መተማመን ላይ ተደርሷል በየተዋረዱ በየክፍለ ከተማውና በማህበረሰብ ደረጃ በሚኖረው ኮንፈረንስ እና ስብሰባ ላይም በየክፍለ ከተማ ያሉ የገቢ ጽፍት ተቋማትና ስራ አስፈጻሚዎች ይህንን ከላይ ከከንቲባ ደረጃ የተሰጠውን ተግባር ወስደው ለእያንዳንዱ አመራር እዛ ለሚሳተፈው ተሳታፊዎች ይህን ግንዛቤ መፍጠር ስራ ተሰርቷል አስፈላጊነቱ ላይ ብዥታ እንዳይኖር ማለት ነው ቀጥሎ በየደረጃ ያለው የንግድና ዘርፍ ማህበራት ምክር ቤት ነጋዴን ስለሚወክሉ በዚህ ጥናት ላይ ተወካዮች ነጋዴዎች መገኘት ስላለባቸው ከቦርዱ ጋር ተነጋግረናል ለእያንዳንዱ ክፍለ ከተማ በተዋቀረው ቡድን ልክ የነጋዴ ተወካይ እንዲሳተፉ ተደርጓል በላይ ዘለቀ ላይ ሙሉ በሙሉ የነጋዴ ተወካይ አሁንም የሚሳተፈ ነው ጣና ላይም በተመሳሳይ አልፎ አልፎ የጎደሉ አካባቢዎች አሉ ከስራ ጊዜ ጋር ከምና ከተለያዩ አንግል ስራ ላይ አስፈታ ይችላል የሚል ያመለካከትም የዝግጁነት ማነስ አልፎ አልፎ የሚታዩ ነገሮች አሉ ከነጋዴ ተወካይ አካባቢ ከዚህ ውጭ ነጋዴውም ወደ 80 አካባቢ ነጋዴዎች ወሳኝ የሚባሉ ነጋዴዎችን የቁርጥናት አስፈላጊነቱን በመተማመን ትክክለኛ መረጃ ነጋዴ መስጠት ስላለበት ለነጋዴውም የተሰጠ ግንዛቤ አለ በማይትራውም ቢሆን እያንዳንዱ ነጋዴ ግንዛቤ ኖሮት አውቆት መረጃ እንዲሰጥ በሞንቶር ወቅ እስከ ሳምንት ተደርጓል እስከዚህ ለመሄድ ተሞክሯል ከዛ ውጭ ያለው የቀን ገቢ ግምት የሚባሉ ግንዛቤ ላይ ተመስርተው አካባቢው ዛሬ ወቅቱን በሚመጥን መንገድ ወካይ የሆነ የቀን ገቢ ግምት መገመት ስላለበት ማለት ነው ለዚህም መሰረት አድርገው የቀን ገቢ ግምት ተጀምሯል የቅድመ ዝግጅት ስራዎቻችን በመጀመሪያ ደረጃ የማደራጀት ይሄን ጥናት የሚያጠና ኃይል የማደራጀት ስራ ነው የተሰራው በዚህ ላይ ከክልል ጀምሮ እስከ ቀበሌ ድረስ የተደራጀ ኃይል ይኖራል ማለት ነው። በዚህ ወደ 5200 የሚሆኑ የቀን ገማሽ ኮሚቴና የቀን ገቢ ገማሽ ኮሚቴና የኢንስፔክሽን ቡድን ተመልምሏል ማለት ነው እንደ ክልል በአጠቃላይ ለዚህ ስራ የሚሰማራው ኃይል ማለት ነው። ይሄን ያህል ተዘጋጅቷል። በዚህ መልኩ ወደዚህ ከመገባቱ በፊት ደግሞ ሌላው ቅድመ ዝግጅት ስራ አካል ያደረግነው ስልጠና ነው። ስልጠና አንደኛ ለአመራሩ ግልጽ ኦሪንቴሽን ይመስጣል። በክልል ደረጃ በነበረ አመራር ግልጽ ኦሪንቴሽን ተሰጠ። ቀጥሎ ያሰልጣኞች ስልጠና የሰጠነው በአራት በክልላችን በአራት ቦታዎች ላይ ያሰልጣኞች ስልጠና ሰጠናል። እነዚህ ያሰልጣኞች ስልጠና ወርደው ከታች የሚያሰለጥኑ ናቸው። ከነዚህም ባሻገር ደግሞ የበለጠ ስራው በውቀት እንዲመራ ለማድረግ ደግሞ ቅድም የጠቀስኩትን የ5200 የሚሆነው ወደ ኦፕሬሽን የሚገባው ወደ ጥናት የሚገባው የቀን ገቢ ግምት የሚሰሩ ኮሚቴ አባላትና ኢንስፔክሽን ኮሚቴ አባላትን በስምንት ማዕከላት ላይ እንደገና ስልጠና ተሰጥቷል ማለት ነው። ስለዚህ በዚህ በኩል ጥናቱ ውጤታማ እንዲሆን ፍትሃዊ እንዲሆን ከማድረግ አይነና የኮሚቴ አባሉም ደግሞ የጥናቱን አላማ ተረድቶ ስራውን በተገቢ መንገድ እንዲወጣ ለማድረግ እነኚህን የስልጠና ስራዎች ሰርተን ነው ወደ ተግባር የገባ ነው ማለት ነው። ከመምሪያ ደግሞ ደጋፊ ቡድና በመመደብ በየቀኑ ፍትሃዊነትን ለማስጠበቅ አንድ ክፍለ ከተማ ላይ ያለው ተመሳሳይ ድርጅት ከሌላ ክፍለ ከተማ ጋር ልዩነት እንዳይፈጠር መረጃዎችን እየወሰደ የሚመግብ ኃይል ደግሞ በተመሳሳይ አለ። የ2014 የ2015 ዜድ ሪፖርት አለ፣ የሮብ አመት ሪፖርት አለ። ከዛ ወደ ኋላ ግለሰቦች ከገለጹት አንሶ እንዳይገኝ ደግሞ የሱኖ ሪፖርት እንደ ግብዓት የመጠቀም ነገሮች አሉ። የግብይት መረጃ የሚሰጠኝ አጥኚ ማን ነው የመረጃ ቡድን የሚባል አለ። አሁን አንድ ኪሎ ስጋ ስንት ነው፣ አንድ ውሃ ስንት ነው የሚል ለነዛ ቲም መሰረታዊ መረጃ የሚሰጥ ኃይልም አለ። በዚህ መንገድ ቀደም ባልኩት ቁጥር መሰረት የተወሰነ ለመሄድ ተሞክሯል። ጥናቱ ከተጀመረ በኋላ ከግብር መረቡ ውጭ የነበሩ ነጋዴዎች ወደ ግብር መረቡ መግባት የታዩ መልካም ተግባሮች መሆናቸው ተመላክቷል። ገቢ መሰረትን የማስፋት የግብር ከፋይም
هگوت نتیم فکر سیاوت آم یه تنگ ساک سیال لون دگمو و در گفر مرا بله ما مسکبت هم بیزی تنات علاماسل هنر بزیست و رزت انشی میهنو گاویال هنو گفر کفراتشل بزیش بچر کام است بچا و در گفر مرا بندی گرو یه تدر رکبتو نیتال نه بزیهان سرستای ملکام نگرند دلیا سیال بات کالای با هم اسکاون باله نگ سکاسه چند ملکامی اسرنو بیه درجه لو هم مرد سراون گمگمو باله بیتونو به میهر بکول با زنیاو یه تشرلو نیتان دلیا ایتان مکناتون بتهای یزی کرد گفتنات کفتن فایده و کفتن یا تکمیت هالو تاشینی آورکلالو یاسر در رکن بجت کفتن یا هونه برده سبوی میان سو کفتن یا هونی لمات یا جالی مهوارای گلگلوت یا جال بزیت نات لوتی هم ماهونو آتن تو گفر کفایو بامت بجت اولای تمسرت و تککلی یا هونوشی یا اولای تمسرت و گفرندی کفر خالا در رگه لمچ وامت برات سویه می‌تایی که اون تیاکی یه لمات تیاکی ملیس بهت دلایم و کزیان صار بزیب کل این ثرده تو باق واقو فتحوی بوهن ملکو دیتانا دگافنا کتبتل به مادرک بکل آفزاینیو مرار یه تشاله ترتی یاد رگم هنونی یه نبوتونی تاله اندند اکای ولای دموس نه گفر کافی دمو بترو ثباباری هن اینی بک اینی میشه تو اینی حال لو بلو تک کلینیا یوهانن ترون با ماسک مات با کلان دان دلای دو ملک کامی این پانس آرو بالی لوا کلی لوا چگرال با ملک کامون دمو سنی او دگمو اندان دگفر کافای دمو تک کلینیا هونی کن گویشی یا چشم با ماستات با کلی آلا چون ورد این نسنی ترو ملک کام نگرنه میل نگرنه یا یانو لیلو تکلیل جمرو بیه درجه لیگی تا قام مانیجمنت بالمیا بیه انتونو بیه سراغون تلای گفتو سمریت به مستات و مدرک به کل یه تا یه لیست کن از جنایت آن به وسرادگمو این دنبال کام یه یه نگرنو کدوم لمان ساتن ده مکرکت و ابزاری آوردن نکت ما درگمو یه در جوان مرارو یه نکمیتی به مسا به تلای یه نگر به گفت به تشکر کاری بهم به مجلس به کل درگمو یه تا یه دنبال کام نگر یه یه نوال ጥናቱ ከተጀመረ በኋላ የሚከሰቱ ችግሮችን መፍትሄ በመስጠት የጥናቱን ውጤታማነት ለማስቀጠል እየተሰራ ይገኛል። ተጀመረ በኋላ የታዩ ክፍተቶች ነበሩ። የመጀመሪያው ምንድነው? ጧት 2 ሰዓት ተኩል ስራ ከጀመሩ በኋላ 6 ሰዓት ተኩል ወደ ቤት ይከዳል። 8 ሰዓት ላይ ሲመላለሱ ጊዜን የማባከን ጉልበት የማባከን ጉኔታው ስለገጠመን ካመራሩ ጋር ተነጋግረን ከንቲባዎች ማምነውበት በየቀኑ ከመሰጠው የ200 ብር አበል ውጭ ያ ብዙም ካሁን ካለው ነበርያው ኔታ አዋጭም ስላልሆነ ለያንዳንዱ ቡድን በጋራ እየበሉ ይዛም እየተዋዩ ስራውንም ወር ባልሞላ ጊዜ እንዲጠናቀቅ ወደ 860 ሺ አካባቢ ብር በከንቲባም ተወስኖ ለፋይናንስ ደርሶ ለያንዳንዱ ክፍለ ከተማ ፋይናንስ በኩል ውል እየተያዘ ምሳ እዚህ የተጠቀሙ ስራ እንዲሰሩ የጋራ ስምምነት ተፈጽሞ ኦሬዲ ወደ ተግባር ተገብቶ አሁን ምሳም እየተጠቀሙ ነው ያሉት። ይሄ ያመጣው ፋይዳ ጉልበት ይቆጥባል፣ ለስራ ጥራትም ወሳኝነት አለው፣ የጊዜ ብክነትም ሴቭ እናረጋለን። ንቦክት ለማጠናከክ በተስማማ ነው ለክ ይሄ ያውት ተፈቅዶልናል ማለት ነው። አንዱ ይሄ ነው። ሁለተኛው ደግሞ ያንዳንዱ ስራ አስፈጻሚ በየክፍለ ከተማው ልጆቹ ጥናት ላይ ውለው ወደ ቤት በጊዜ መመለስ ላለባቸው ሩክ ቦታም አንዳንዴ ስለሚንቀሳቀሱ የራሳቸውን መኪና እና ባጃጆች በመፍቀድ እነዚህ ያጽኝ ቡድኖችን የማመላለስ ሲመሽለው ወደ የቤታቸው የማድረስ ስራ እየተሰራ ነው ያለው። ከጸጥታ አካላትም አንዳንድ ቦታዎች ቀን ማይመቹ ከሆነ የጥናትን ትኑ ወደ ማታም ወደ ጭፈራ ቤት እና መሳሰሉ ነገሮች ቀን ባዶ ቤት ስለሆነ ወደዛ ጥናት ሲሄዱ የጸጥታ አካሉ ይሄን አውሮ የጥናታቸው ለማገዝ ዝግጁ እንደሆነ የሚመለከተው አካል ጋር መግባባት ደርሰናል። አሁን ጥናቱ ከጀመረ ወደ 7ኛው አካባቢ ይዘናል። እስካሁን የተፈጠረ ነገር የለም። በጸጥታ አካባቢ በንግዱ ማወረሰብ ላይ መሰረታዊ የሆነ ክፍተት አላየንም። ጥረትስ ምን አለ የሚለውን ነገር ደግሞ በዛው ልክ ገምግመናል። እንዲስተካከልም እናደርጋቸው አሉ። አንደኛ አሁን ይሄ የተደራጀው የ አጥኚ ኮሚቴ የወቅቱን የዋጋ ግሽበት መሰረት ያደረገ ጥናት በማጥናት በኩል ውስንነት ታይቷል። እንግዲህ ይሄ ጥናት የዛሬ 6 ዓመት ነው የተጠናውና
የዛሬ 6 አመት እች እስክርቢቶ የነበራት ዋጋና ዛሬ ያለበትን ብናየው የዛሬ 6 አመት አንድ እንቁላል ስንት ነበር የሚለውና ዛሬ ስንት ነው የሚለውን ነገር ስናነጻጽረው በብዙ ጥፍ ያደገበት ሁኔታ ስለዚህ ሽያጮች በዛለክ ከፍ እንደሚሉ ያለማሰብና በዛለክ አውቆ የቀን ገቢውን በደንብ ተንትኖ ገምቶ በማስቀመጥ በኩል ክፍተት እንዳለ ያየንበት ሁኔታ ነው። ሌላኛው ያው በጸጥታ ምክንያት ፈጥኖ ወደ ስራ ያልገቡ አንዳንድ ቦታዎች መኖራቸው እንደ ደብረ ማርቆስ በሰሜን ሸዋ አካባቢ ደግሞ ወደ 167 የሚሆኑ ወረዳዎች እዚህ ላይ እንደዚህ የሚታዩ አሉ። ሌሎች ላይ ደግሞ ያው በዚሁ ጋር የተያዘ ሌቶ ነው ዘግይቶ የገቡ ያሉበት ሁኔታ አለና በተመሳሳይ ሁሉም በአንድ ቀን እንትን ያላደረገ መሆኑን እንደ ክፍተት ያየነው ነው። ሌላው የቀን ገቢ ገማች ኮሚቴ የግብር ከፋዩን የሚሸጣቸው ነገሮች ተንትኖ አስቀምጦ የቀን ገቢውን በመወሰን በኩል የሚታይ ክፍተት አለ ከአቅም ጋር የሚያያዝ። አንዳንዱ ደግሞ አንዳንዱ ኮሚቴ ደግሞ አይ መሸጡ ይሄ ትክክል ቢሆንም ግብር ሲከፍል ሊበዛበት ይችላል ይላል ባልተሰጠው ማንዴት ውስጥ ገብቶ ደግሞ ካልኩሌት የሚያደርግ ደግሞ ኮሚቴ ማጋጥመናል። ይሄን ያህል ሽያጭ ወለን እናስቀምጥበት ይልና ካልኩሌሽን ይሰራና ይሄ ግብር ሊበዛበት ይችላል ብሎ ባልተሰጠው ስራ ውስጥ ገብቶ ደግሞ ግብር ከፋዮቻችን አመቱ ሸጠው ባገኙት ገቢ ላይ ተመሰረተ ግብር እንዲከፍሉ እንዳይማያደርግ እና ባልተሰጠ ተግባር ውስጥ ገብቶ የተገኙበት ሁኔታ አለ። እሱን ለማስተካከል ጥረት ተደርጓል። የንግዱ ማህበረሰብም ፍትሃዊ የግብር አጣጣል እንዲኖር የሚያጋጥሟቸውን ችግሮች ለገቢ ሰብሳቢ መስሪያ ቤቱ ጥቆማቸውን መስጠት እንዳለባቸው ተጠቁሟል። በዚህ ጥናት ውስጥ የሚታዩ ችግሮች አሉ። ለምሳሌ አንዳንዱ ግብር ከፋይ ከግንዛቤ እውቀት የሚሆን ያው ደግሞ መቼም የተወሰነ ጭበርብሮ ማለፍ የለመደ አመለካከት የሚሆን ያለውን ሱቅ ውስጥ ያለውን ንብረት ሁሉ አሽሽቶ ሌላ ቦታ ላይ መደበቅ ሁኔታዎች ይታያሉ። እንዲህ አይነቱ ነገር አካባቢ ያለው ግብር ከፋይ ይሄ ግለሰብ አሽሽቶ ያለችኝ ሀብትች ናትች ነው ሽጭ የምውል ብሎ የተሳሳተ መረጃ ቢሰጥ ነገ ጠዋት የሚጎዳ የጎረቤቱ ያለው ተመሳሳዩ ግብር ከፋይ ነው። ለዚህኛው ዝቅ ያለ ጥናት ይጠናና ዝቅ ያለ ግብር እንዲከፍል ይደረጋል። በትክክል በግልጽነት ናገረው ደግሞ ሀቀኛው ግብር ከፋይ ደግሞ በጎን ትክክለኛው መረጃ ሰጥቶ እኩል እየተወዳደሩ ያለ እኩል ሀብት ደረጃ ኑሯቸው እኩል አካባቢ ላይ ሆነው ያለ ተመሳሳይ የሆነ ተቀራራቢ የሆነ ግብርና ታክስ መክፈል ሲገባ ግልጽ የሆነው ህግ አክባሪ የሆነው ተጎጂ የሚሆንበትና ይሄ ደግሞ የሚደብቀው ደግሞ ለጊዜው የተጠቀመ የሚመስልበት ሁኔታ ይፈጠራል። እንዲህ አይነት ሁኔታ ሲፈጠር እያካባቢው ግብር ከፋዩ ይህን መረጃ በመስጠት በኩል መተባበር ይኖርበታል። ያ ሲሆን ፍትሐዊነቱ ይረጋገጣል ማለት ነው። አመራሩ ይህን ተግባር ትኩረት ሰጥቶ ወካይ ጥናትም እንዲጠና በወቅቱም እንዲጠናቀቅ ኮሚቴውም የማገዝ ስራ መሰራት አለበት። የመደበኛ ቁርጥ ግብር ጥናት በዋነኛነት የሚጠቅመው ለግብር ከፋይ ነው። ፍትሐዊ የሆነ የግብር አከፋፈል ስርዓት ከተመራ ህግ የሚከበርበት ሀገር ከተፈጠረ በዛ ውስጥ ሆኖ አብዛኛው ግብር ከፋዮቻችን የሚጠቀሙበት ስርዓት ነው የሚፈጠር እና በዚህ ላይ አንደኛ መደባበቅ የለብንም፣ መረጃ መደበቅ የለብንም፣ ተባባሪ መሆን አለብን። ልማት ወዚህ የሚሰበሰበው ግብር ደግሞ ተመልሶ ለየአካባቢ ልማት የሚሆንበት ነው። ልማት እየተፋጠነ ሲሄድ ማህበራዊ እድገት ሲኖር ደግሞ የዚህ ግብር ከፋይ የመነገድ የመሸጥ የመንቀሳቀስ አቅሙ የበለጠ እየተጠናከረ የሚሄድበት እድል ነው የሚፈጠርና ለዚህ ንግዱ ማህበረሰብ በደንብ ንቁ ሆኖ መሳተፍ ይኖርበታል። ተመ
تملكاتو تشاشنك أدم مزهيل ستملكاتو تيكو ياتشو تيزارو يجيبيات شن مسانا دونجدي بأجاجر يجيبي جبر مرجاو جمرن كزاوها لادقمو يكورت أجبر تناتنجدي بأتك علي بكللو إيه تكهيدن أو يميكينيو يه يكورت أجبر تنات من أفز عزام اللو من جروتشس جتا متسنل ودن نانت عكر بنال يزي بروغرام عزقاج ناقرابي سادي عبدي نبر بكاميرو دقمو عزمرو موغس نبر سامنت ليلو زقجتو تشنيجي كربالو سلام. Good day, I ain't with the love.